ካለፈው ዓመት ጀምሮ በሀገሪቱ የሲቪል ሰርቪስ ላይ ሪፎርም የማድረግ ዕቅድ እንዳለው ሲያስታውቅ የነበረው የፌዴራል መንግሥት ያዘጋጀው አዲስ የፌዴራል መንግሥት ሠራተኞች ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። ረቂቅ አዋጁ ደሞዝ በየአራት ዓመቱ እየተጠና ይወሰናል ብሏል። ለዝርዝር እይታ ወደ ሰው ሀብት ልማት፣ ሥራ ስምሪት እና ቴክኖሎጂ ጉዳዮች ቋሚ የተመራው ረቂቅ አዋጁ አሁን በሥራ ላይ ያለውንና ከስድስት ዓመት በፊት የወጣውን አዋጅ የሚቀይር ነው። ረቂቁ በ16 ክፍሎች እና በ160 አንቀጾች የተዘጋጀው ሲሆን አሁን በሥራ ላይ ካለው አዋጅ አንጻር ዝርዝር ጉዳዮችን የያዘ እና ከዚህ ቀደም በሌላ አዋጅ ይሸፈኑ የነበሩ ጉዳዮችን ያካተተ ነው። ረቂቅ አዋጁ የመንግሥት ሠራተኞች ቅጥርና የደመወዝ ስኬል ማስተካከያ የሚደረግባቸው ሂደቶች ላይ አዳዲስ አሰራሮችን የሚያስጀምር ነው። በእነዚህ ሂደቶች ላይ ወሳኝ ሚና የሚኖራቸው ነባርና አዲስ መዋቅሮች በአዋጁ ተጠቅሰዋል። የአዲስ አበባ ከተማ አስተዳደር ከታህሳስ ወር ጀምሮ ነባር ሠራተኞች ላይ አዲስ ድልድል ሲያደርግ በመስፈርትነት የተጠቀማቸው የምዘናና ኅብረ ብሔራዊነትና አካታችነት ጉዳዮችን በረቂቁ ተካትተዋል። አዲሱ አዋጅ ሲዘጋጅ ለማሳካት ከታቀዱ ዓላማዎች ውስጥ በመንግሥት መሥሪያ ቤት የሚሰጡ አገልግሎቶችን ለማስፈጸም ብቃት ያላቸውን ባለሙያዎች ለማግኘትና በሥራ ላይ ያሉትንም ለማቆየት የሚለው አንዱ እንደሆነ በረቂቁ መግቢያ ላይ ተጠቅሷል። ለዚህም የመንግሥት ሠራተኞች የብቃት ምዘናና ማረጋገጫ ሥርዓትን መዘርጋት አስፈላጊ እንደሆነ ይህ የረቂቁ ክፍል ያስረዳል። በሥራ ላይ ባለው የፌዴራል መንግሥት ሠራተኞች አዋጅ ላይም የተደነገገው የሥራ አፈጻጸም ምዘና በረቂቅ አዋጁ ላይ የጊዜ ገደብ ተቀምጦለታል። በረቂቅ አዋጁ መሠረት ማንኛውም የመንግሥት መሥሪያ ቤት የሠራተኞቹን የብቃት ክፍተት ለመለየት እና ለሠራተኞቹ የብቃት ምዘና እንዲደረግ የመከታተል ኃላፊነት ተጥሎበታል። መሥሪያ ቤቶች ለሥራ ብቁ የሆነን ሠራተኛ በብቃት መመዘኛ መስፈርቶቹ አማካኝነት የማረጋገጥ ሥራ እንደሚያከናውኑ የሚገልጸው ረቂቁ የመንግሥት ተቋማቱ በሥራ ላይ የሚመድቡት በብቃት ምዘናው ዝቅተኛ ማለፊያ ውጤት ያገኘ ሠራተኛ እንደሚሆን አስፍሯል። የሥራ ብቃት ክፍተት ያለባቸው ሠራተኞች አጭር ሥራ ተኮር ወይም ሞጁላር ሥልጠና ወይም በመደበኛ ብቃት ማሟያ የረጅም ጊዜ ትምህርት እንደሚያገኙ እንደሚደረግ በረቂቁ አዋጅ ላይ ተጠቅሷል። ክፍተት የታየባቸው ሠራተኞች እነዚህን ሥልጠናዎች ከወሰዱ በኋላ የብቃት ምዘና እንደሚወስዱ በረቂቁ ላይ የተገለጸ ሲሆን መሥሪያ ቤቶች ከሥልጠናው በኋላ በብቃት ምዘናው አነስተኛ ማለፊያ ውጤት ያገኘውን ሠራተኛ በሥራ ላይ እንደሚመድቡ አስቀምጧል። ረቂቅ አዋጁ የብቃት ክፍተት ማሟያ ሥልጠና ተሰጥቶት በስድስት ወር ለሁለት ጊዜ የብቃት ምዘና አነስተኛ የማለፊያ ውጤት ያላገኘ ሠራተኛ ይህ ረቂቅ አዋጅ ባሰፈረው መሠረት መብቱ ተጠብቆ አገልግሎትን ስለማቋረጥ የተደነገገው አሰራር ተፈጻሚ ይደረጋል ሲል ፈተናውን ያላለፉ ሠራተኞችን ዕጣ ፈንታ ይገልጻል። መሥሪያ ቤቶች በሚያከናውኑት የብቃት ምዘና ውጤትን መሠረት ባደረገው ምደባ በሥራ ላይ ለመመደብ ፍላጎት የሌለው ነባር ሠራተኛም ከሥራ እንደሚሰናበት ተቀምጧል። በዚህ አይነት መልኩ የሚሰናበት ነባር የመንግሥት ሠራተኛ ጡረታ ለመውጣት ዕድሜው ያልደረሰ ከሆነ የሁለት ዓመት የተጣራ ደመወዙ በአንድ ጊዜ እንደሚከፈለው ረቂቅ አዋጁ ያስረዳል። የሚሰናበተው ሠራተኛ ከመሥሪያ ቤቱ የሚያገኘው ይህ ክፍያም ከ12,000 ብር ማነስ እንደሌለበት ተጠቅሷል። የመንግሥት መሥሪያ ቤቶች በሥራ ላይ ባለው አዋጅ የተሰጣቸውን ሠራተኛ ለመቅጠር ማስታወቂያ የማውጣት የመለየት እና የመምረጥ ኃላፊነት በረቂቁ የፌዴራል መንግሥት ሠራተኞች አዋጅ ይነጠቃሉ። በረቂቁ መሠረት ይህ ኃላፊነት የሚሰጠው እንደ አዲስ ለሚቋቋመው የኢትዮጵያ የሥራ ብቃትና አመራር ኢንስቲትዩት ነው። በኃይለ ሥላሴ ዘመነ መንግሥት ተቋቁሞ እስካሁን ድረስ በሥራ ላይ ያለውን የኢትዮጵያ ሥራ አመራር ኢንስቲትዩት የሚተካው አዲሱ ተቋም በዚህ ረቂቅ በተለይ በመንግሥት ሠራተኞች ቅጥር ላይ ወሳኝ ሚና ተሰጥቶታል። በረቂቅ አዋጁ መሠረት የመንግሥት መሥሪያ ቤቶች ክፍት የሥራ መደብ ሲኖራቸው የሚያስታውቁት ለአዲሱ የኢትዮጵያ የሥራ ብቃትና አመራር ኢንስቲትዩት ነው። ኢንስቲትዩቱም ማስታወቂያ በማውጣት አዲስ አመልካች እና ነባር መንግሥት ሠራተኛ እንዲመዘገብ የማድረግ ኃላፊነት ተሰጥቶታል። ኢንስቲትዩቱ ከተመዘገቡ ሥራ ፈላጊዎች ውስጥ አወዳድሮ አብላጫ ውጤት ያመጡትን ከቅጥር በፊት የቴክኒካል እና የባህሪያዊ ብቃት ሥልጠና እንደሚሰጥ በረቂቁ ላይ ሰፍሯል። ከዚህ ሥልጠና በኋላ ሥራ ፈላጊው ግለሰብ በመንግሥት መሥሪያ ቤት ለመቀጠር በኢንስቲትዩቱ የሚሰጠውን የቴክኒካል እና የባህሪያዊ ብቃት ምዘና አነስተኛ የማለፊያ ውጤት ማግኘት አለበት ሲል ረቂቅ አዋጁ ቀጣዩን የቅጥር ሂደት ያስረዳል። ይህንን ውጤት ያስመዘገቡ ሰልጣኞች የኢንስቲትዩቱን የብቃት ምስክር ወረቀት እንደሚያገኙ ያሰፈረው ረቂቁ ይህንን የምስክር ወረቀት ያልያዘ ግለሰብ በመንግሥት መሥሪያ ቤት ለመቀጠር አይችልም ሲል ቅድመ ሁኔታ መሆኑን ያስቀምጣል። የነባር ሠራ
ሰራተኛ ወይም የዝግጅነት ሰልጣኝ የሥራ ቅጥር አመልካች ተፈላጊ ችሎታ ማሟላታቸውንና የብቃት የምስክር ወረቀት ያላቸው መሆኑን በማረጋገጥና በማወዳደር ኢንስቲትዩቱ ቅጥር መፈጸም አለበት ሲል በቅጥሩ ዙሪያ መስሪያ ቤቶቹ ምንም እንደማይመለከታቸው ይጠቁማል። ረቂቁ እንደሚያስረዳው በዚህ መልኩ የተቀጠረ የመንግሥት ሰራተኛ ለስድስት ወራት በሙከራ ጊዜ ላይ የሚቆይ ሲሆን ይህ ጊዜ ሲሞላ የሥራ አፈጻጸም ምዘና ውጤቱ ከመካከለኛ በታች ሆኖ ከተገኘ የሙከራ ጊዜው ለተጨማሪ ሶስት ወር ሊራዘም ይችላል ብለዋል። ረቂቁ በተራዘመው የሙከራ ጊዜ ውስጥ ሰራተኛው መካከለኛ ወይም ከዚያ በላይ የሥራ አፈጻጸም ምዘና ውጤት ካላገኘ ከሥራ ይሰናበታል ሲል አዲስ ሰራተኞች በቅጥር ለመቀጠል የሚያስፈልጋቸው የማለፊያ ውጤት እንደ ነባር ሰራተኞች አነስተኛ የማለፊያ ውጤት አለመሆኑን ይጠቁማል። የደሞዝ ስኬል ማስተካከያን በተመለከተ ደግሞ በየአራት ዓመቱ እየተጠና ይወሰናል ብለዋል። ለሕዝብ ተወካዮች ምክር ቤት የቀረበው የፌዴራል መንግሥት ሰራተኞች ረቂቅ አዋጅ ከሚያስተዋውቃቸው ለውጦች ውስጥ አንዱ የደሞዝ ስኬል ማስተካከያ በምን ያህል ጊዜ እንደሚደረግ ማስቀመጡ ነው። በሥራ ላይ ያለው አዋጅ የመንግሥት ሰራተኞች የደሞዝ ስኬል የመንግሥትን የፋይናንስ አቅም፣ የሕዝቡን አጠቃላይ የኑሮ ሁኔታ፣ የዋጋ ደረጃዎች እና ሌሎች አግባብነት ያላቸው ሁኔታዎች ባገናዘበ መንገድ ከግምት በማስገባት እንደሚወሰን ይደነግጋል። ይሁንና አዋጁ በየጊዜው እየተጠና የሚወሰን ይሆናል ከማለትና አስፈላጊ ሆኖ ሲገኝ የደሞዝ ስኬል ተጠንቶ ለሚኒስትሮች ምክር ቤት እንደሚቀርብ ከመደንገግ ውጭ ይህ ጥናት በምን ያህል ጊዜ እንደሚደረግ አያስቀምጥም ነበር። አዲሱ ረቂቅ አዋጅ በአንጻሩ የሲቪል ሰርቪስ ኮሚሽን የሥራ ደረጃ መነሻ ዝቅተኛ ደሞዝ እና ከፍተኛ የደሞዝ ጣሪያ በየአራት ዓመቱ አጥንቶ ለሚኒስትሮች ምክር ቤት አቅርቦ እንደሚያስወስን እንዲሁም አፈጻጸሙን እንደሚቆጣጠር ያስቀምጣል። ኮሚሽኑ የሚያደርገው የአበል ማስተካከያም በተመሳሳይ ጊዜ ገደብ ተቀምጦለታል። በረቂቅ አዋጁ የመንግሥት ሠራተኛ ወጪን መሸፈን የሚያስችል ልዩ ልዩ የአበል አይነቶችና የቀን ውሎ አበል ማስተካከያዎችን በየሁለት ዓመቱ ኮሚሽኑ ይወስናል ሲል በየስንት ጊዜው ማስተካከያ እንደሚደረግ ይወስናል። የሲቪል ሰርቪስ ኮሚሽን የደሞዝ ስኬልን ለማስተካከል በየአራት ዓመቱ የሚያደርገውን ጥናት ለሚኒስትሮች ምክር ቤት ከማቅረቡ አስቀድሞ ግን ማረጋገጫ የመስጠት ኃላፊነት ያለው አዲስ ቦርድ ረቂቅ አዋጁ ይፋ ተደርጓል። የሜሪትና የደሞዝ ቦርድ የሚል ስያሜ የተሰጠው ይህ ቦርድ በጠቅላይ ሚኒስትሩ ሰብሳቢነት የሚመራ ይሆናል። ቦርዱ ሰብሳቢውን ጨምሮ ስምንት አባላት ያሉት ሲሆን የፕላንና ልማት እንዲሁም የገንዘብ ሚኒስትሮች አባል እንደሚሆኑ የቦርዱ መቋቋም በሚገልጸው የረቂቁ ክፍል ላይ ተዘርዝሯል። ከቦርዱ ኃላፊነቶች ውስጥ አንዱ የመንግሥት ሠራተኞች ደሞዝ ስኬል ማስተካከያ፣ የደሞዝ ጭማሪ፣ የክፍያና ጥቅማ ጥቅም እና ማትጊያ ወይም ማበረታቻ ጥናትን ተመልክቶ ለሚኒስትሮች ምክር ቤት መቅረብ ያለበትን የኮሚሽኑን የውሳኔ ሐሳብ ያረጋግጣል የሚል ነው። የመንግሥት ሠራተኞች ከተሰማሩበት ሙያ አንጻር የሚከፈላቸውን ተስማሚ ተመጣጣኝ ደሞዝ እና ጥቅማ ጥቅምን የሚመለከት የኮሚሽኑ የውሳኔ ሐሳብ በሚኒስትሮች ምክር ቤት ውሳኔ እንዲሰጥበት የሚቀርበውም በቦርዱ አማካኝነት እንደሆነ ረቂቁ ላይ ሰፍሯል። በአፈጻጸም ግንባር ቀደም የሆኑ የመንግሥት መስሪያ ቤቶችና የመንግሥት ሠራተኞች የሚሸለሙበትን የዓመታዊ አገልጋይነት ቀን ሽልማት ሥርዓት መዘርጋትም ከቦርዱ ኃላፊነቶች መካከል ሆኖ ተቀምጧል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።